በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህንን ያውቃሉ የተሰኘው ይህ ተከታታይ ትምህርት በእምነትና በማህበራዊ ህይወትም ጭምር በብዙሃኑ ዘንድ ጎልተው የማይታወቁ ቃላትን፣ ህግጋትን፣ ሥርዓታትንና አባባሎችን የምንተረጉምበትና የምናውቅበት መድረክ ነው። የአዲሱ ዓመት መጠሪያና ዕለት የዘመኑን ወንጌላዊ ወይንም አዲሱ ዓመት በየትኛው ወንጌላዊ ስም የሚሰየም መሆኑን ለማወቅ የሚፈልግበት ቀላል የመደመርና የማካፈል ዕውቀት ብቻ ነው። ስለዚህ አዲስ ዓመት ከአራቱ ወንጌላውያን ወይንም ከማቴዎስ፣ ከማርቆስ፣ ከሉቃስና ከዮሐንስ ውስጥ በየትኛው እንደሚሰየም ወይንም ዘመኑን የሚረከበው ወንጌላዊ ማን እንደሆነ ለማወቅ ሁለት ነገሮችን ደምረው ለአራት ያካፍሉ። ከሁሉም በፊት የሚከተሉትን ስሞች ያስታውሱ። ዓመተ ዓለም። ዓመተ ዓለም የሚባለው ከክርስቶስ በፊትና ከክርስቶስ በኋላ ያሉት ዘመናት ተደምረው የሚሰጡት ውጤት ወይንም ዘመን ነው። ከክርስቶስ በፊት የነበረው ዘመን በእምነታችን መሰረት 5500 ዘመን ወይም ዓመታት ነው። ይህም ዓመተ ፍዳ፣ ዓመተ ኩነኔ ይባላል። ከክርስቶስ በኋላ ያለው ዘመን ዓመተ ምህረት ወይንም የድህነት ዘመን ሲባል በዚህ ዓመት እንደ አገራችን አቆጣጠር 2006 እንደ ፈረንጆቹ ደግሞ 2014 ዓመት ወይንም ዓመታት መሆኑ ነው። 5500 ሲደመር 2006 7506 ይሆናል። ይህ ዓመተ ዓለም ይባላል። ይህንን እንዳይረሱ። ዓመተ ዓለም ወይንም 7506 ይካፈል ለአራት ወይንም ለአራቱ ወንጌላውያን ማለትም 7506 ይካፈል ለአራት ተካፍሎ የሚቀረው ትርፍ ቁጥር አንድ ከሆነ አዲሱ ዘመን የማቴዎስ፣ ሁለት ከሆነ የማርቆስ፣ ሶስት ከሆነ የሉቃስ፣ ዜሮ ወይንም ምንም ሳይተርፍ ከተካፈለ የዮሐንስ ነው ማለት ነው። የወንጌላውያንን መጠሪያ ቁጥር ወይንም ቅደም ተከተላቸውን ማወቅ ከፈለጉ መጽሐፍ ቅዱስዎን ይግለጡ። መጀመሪያ የሚያገኙት ወንጌል ወይም መጽሐፍ ማን እንደሆነ ይመልከቱ። ማለትም መጀመሪያ ለሚያገኙት ወንጌላዊ አንድ ቁጥርን ይስጡ፣ ሁለተኛ ለሚያገኙት ሁለት ቁጥርን፣ ሶስተኛ ለሚያገኙት ሶስት ቁጥርን፣ አራተኛ ለሚያገኙት አራት ቁጥርን ይስጡ። ስለዚህ ቅደም ተከተላቸውን አወቁ ማለት ነው። ይህ ቅደም ተከተላቸው መጠሪያ ወይንም መለያ ስማቸው ነው። ዓመተ ዓለሙ ለአራት ስለሚካፈል አራት ቀሪ ሊሆን አይችልም። በመሆኑም ያለምንም ቀሪ ከተካፈለ አራት እንደቀረው ወይንም ያለምንም ቀሪ ተካፍሎ ማለት ዜሮ ቀሪ ማለት ነው ወይንም ምንም ማለት ነው። በዚህ ጊዜ ዘመኑ ዮሐንስ ነው ማለት ነው። በሌላ አባባል ያለምንም ቀሪ ከተካፈለ ዘመኑ የዮሐንስ ዘመን ነው ማለት ነው። አዲስ ዓመት ወይንም መስከረም አንድ ቀን ከሳምንቱ ዕለታት በየትኛው ቀን ወይንም ዕለት እንደሚውል ለማወቅ የሚከተሉትን ስሌቶች ይደምሩ ወይንም ይስሩ። ዓመተ ዓለም ወይንም ከክርስቶስ በፊትና ከክርስቶስ በኋላ ያለው ዘመን ማለትም
5500 ዘመን ሲደመር ዓመተ ምህረት ማለት ነው ሲደመር ወንጌላዊውን ለማግኘት ለአራት አካፍለው ያገኙትን ውጤት ቀሪውን ሳይጨምር ማለት ነው ደምረው ለሰባት ማለትም ለሰባቱ ዕለታት ያካፍሉ ለሰባት ተካፍሎ የሚቀረውን ቀሪ ቁጥር እንደሚከተለው ይመድቡ ወይንም ይስጡ ወይንም ይሰይሙ ቀሪው አንድ ቁጥር ከሆነ ማክሰኞ ማለት ነው ቀሪው ሁለት ቁጥር ከሆነ ረቡዕ ሶስት ቁጥር ከሆነ ሐሙስ አራት ከሆነ አርብ አምስት ከሆነ ቅዳሜ ስድስት ከሆነ እሁድ ምንም ቀሪ ከሌለ ወይንም ዜሮ ከሆነ ሰኞ ማለት ነው አንድ ቁጥር ለማክሰኞ የተሰጠበት ምክንያት ወይንም ማክሰኞ በአንደኛ ተራ ቁጥር የተቀመጠበት ምክንያት ወይንም የሳምንቱ መጀመሪያ ማክሰኞ የሆነበት ምክንያት በስነ ስሌት ትምህርት ማክሰኞ ጥንተ ቀመር ይባላል ጥንተ ቀመር ማለት ስሌት ወይንም ቆጠራ አቆጣጠር ወዘተ ማለት ነው ስለዚህ ጥንተ ቀመር ሲባል የስሌት መጀመሪያ ማለት ነው ስነ ስሌት ወይንም ቆጠራ የተጀመረው በዕለተ ማክሰኞ ነው ተብሎ ስለሚታመን ማክሰኞ በስነ ፍጥረት ማክሰኞ በስነ ስሌት ትምህርት የቀኖች መጀመሪያ ነው ማለት ነው ማክሰኞ በስነ ስሌት ትምህርት የቀኖች መጀመሪያ ነው ከዚህ ቀጥለን ቁጥሮችን ብቻ በምሳሌነት በቀላሉ እናያለን ከዚህ በላይ የተዘረዘረውን ሁሉ ማወቅ አይጠበቅባችሁም ብቻ የሚከተሉትን ቁጥሮች በትክክል መደመርና ማካፈል ቀሪውን ለሚገባው ወንጌላዊና ዕለት መስጠት ብቻ ነው አንደኛ ዓመተ ዓለም ማለት 5500 ዘመን ሲደመር ዓመተ ምህረት ማለት ነው ለምሳሌ አሁን ያለንበት ዓመተ ምህረት እንደ ኢትዮጵያ አቆጣጠር 2006 ዓመተ ምህረት እንደ ፈረንጆቹ ደግሞ 2004 ዓመተ ምህረት ነው ስለዚህ ዓመተ ዓለም ሲባል 5500 ሲደመር 2006 ይሆናል 7506 ማለት ነው ስለዚህ 7506 ዓመተ ዓለም ይባላል የሚቀጥለውን ወይንም የ2007ን ለማወቅ የራሱን ማለትም ማወቅ የምንፈልገውን ዘመን ማለትም የ2007ን ወንጌላዊ ወይም የሚውልበትን ዕለት ማወቅ ስለምንፈልግ የ2007ን ዘመን መጠቀም አለብን የ2006ን ማወቅ የምንፈልግ ከሆነም ራሱን 2006ን መጠቀም አለብን አሁን ምሳሌውን በጥንቃቄ እንመልከት ምሳሌያችን የ2006ን ወንጌላዊና የዋለበትን ዕለት ለማወቅ ስለሆነ የምንጠቀመው ራሱን የ2006ን ዘመን ነው ምሳሌ 1 የ2006 ዓመተ ምህረት ወንጌላዊ ማን ነው 5500 ሲደመር 2006 ይሆናል 7506 ሲካፈል ለአራት 1876 ደርሶ 2 ይቀራል ስለዚህ በተነጋገርነው መሰረት ሁለት ቁጥር የማን ነው መጽሐፍ ቅዱሶን ይግለጡና ሁለተኛው ወንጌል ማን እንደሆነ ይመልከቱ ስለዚህ ሁለተኛው ወንጌል ማርቆስ ነው በመሆኑም የ2006 ዓመተ ምህረት ወንጌላዊ ማርቆስ ነበር ወይም ነው ማለት ነው ምሳሌ 2 የ2006 ዓመተ ምህረት አዲስ ዓመት የዋለበት ዕለት ወይንም ቀን ማን ነበር
7506 ሲደመር 1876 9381 ይሆናል። 9381 ሲካፈል ለ7 1340 ደርሶ 2 ይቀራል። ስለዚህ የ2006 ዓመተ ምህረት አዲስ ዓመት የዋለበት ዕለት ወይም ቀን ረቡዕ ነበር ማለት ነው። የሳምንቱ መጀመሪያ በስነ ስሌት ትምህርት ማክሰኞ ነው ብለናል። ስለዚህ የመጀመሪያው ቀን አንድ ቁጥርን ስለሚይዝ ሁለተኛው ሁለት ቁጥርን ይይዛል። ቀሪው ሁለት በመሆኑ ዕለቱ ረቡዕ ነበር ማለት ነው። ስለዚህ ባጭሩ ዓመተ ፍዳ ሲደመር ዓመተ ምህረት ውጤቱን ለአራት በማካፈል ወንጌላዊውን ያገኙ ወይም ያገኛሉ። ዓመተ ዓለሙን እና ዓመተ ዓለሙ ለአራት ተካፍሎ የተገኘውን ውጤት ደምረው ለ7 በማካፈል የአዲሱን ዓመት መጀመሪያ ቀን ያውቃሉ። ይህም ማለት ዓመተ ፍዳ ተደምሮ ዓመተ ምህረት ሲካፈል ለ4 ይሆናል ወንጌላዊ። ዓመተ ዓለም ሲደመር ለ4 ተካፍሎ የተገኘው ውጤት ሲካፈል ለ7 የአዲስ ዓመት መጀመሪያ ቀን ይሆናል። አሁን የ2007ን ወንጌላዊና የሚውልበትን ዕለት ማግኘት የእናንተ ድርሻ ይሆናል። ወስብሐት ለእግዚአብሔር።